ዛሬ ኮትሮ ትንሽ ለየት ያለ ቪዲዮ ሲሆን ለማመንም ሆነ ለመቀበል አለም የሰው ልጅ ከተፈቀደልን ነገር አፈንግጦ ይወጣ ተግባር በመሆኑ ለእናንተ ለተመልካቾች ይስል አጠራርጌ ጄላቹ መጥቻለሁ። ነገሩም እንዲህ ነው። ሰሞዋ ፍራንሲኒ ጄዜል ተባላለች። ይቺም ሴት ሁለት ባሎች አሏት። ሁለት ባሎች ስላቹ ግን አንደኛው ድብቅ ባል ነው ያልኳቹ አይደለም። ሁለቱም ማብሯት የሚኖሩ ባሎቿ ናቸው። ይቺም ሴት እንዳለችው ከሆነ የመጀመሪያ ጊዜ ያገባውት ካልተሳሳትኩ ከስድስት አመት በፊት ነው ትላለች። እናም ከዛ ካገባው ሰው ሁለት ልጆች አሉኝ። ያለምንም ችግርና በጥሩ ሁኔታ አብረን እየኖርን ነበር። ቢሆንም ግን ህይወት ቀላል ስላልነበረች ባለቤቴ ለስራ እንደወጣ በዛው አልተመለሰም። እናም ከዛን ቀን በኋላ ብቻዬን ቀረው። በተጨማሪም 3 የብቸኝነት አመታትን ያለማንም እርዳታ አሳለፉ። እናም እቺ ሴት ለሁለተኛ ጊዜ ከሌላ ወንድ ፍቅር ይዛታል። ከዛም ይጋባሉ። ከአንድ አመታት በኋላ ለ3 አመታት ያክል ጥሏት የጠፋው ባሏም በድንገት ይመለሳል። እናም ፍራንሲኒ እንዳለችው ከሆነ ይመጣል ብዬ በፍጹም አልጠበቅኩም ነበር፣ ነገር ግን መጣ። ስለዚህ ጉዳይም ሁለተኛ ባሏ የሰጠው ምላሽ ነበር። ይቺን ሴት ያገኘዋት በአንድ የቁፋሮ ኢንዱስትሪ ውስጥ በምሰራበት ወቅት ነበር። እናም ተዋደድን። ከዛም አብረን ለመኖር በቅተናል። ከተጋባንም በኋላ ሌላ ባል እንደነበራት በድንገት ምንም ሳይላት ጥሏት እንደጠፋ ነገረችኝ። ይህንንም ስሰማ ምንም አማራጭ እንደሌለኝና አሁን ላይ አዲስ ህይወት ስለጀመርን ህይወታችንን ለመቀጠል ተስማማን። ነገር ግን የመጀመሪያ ባሏ በድንገት ከጠፋበት ቦታ መጣ። እናም ልክ እንደመጣ ጸብ ለማስነሳት ይሞክራል። ያም ጸብ እሷን እንድትዋትና ከቤት እንደወጣ ፈልጎ ነበር። እሷ ደግሞ ጥያት እንዳልሄድ ጠየቀችኝ። ስለዚህ ከእሷ ጋር መቆየቴ አስፈላጊ መስሎ ስለታየኝ አብሬያት መቆየትን ወሰንኩ። እናም አሁን ላይ አንድ ልጅ አለኝ ከሷ። አሁን ላይም 3 አብረው እየኖሩ ይገኛሉ። የመጀመሪያ ባሏም እንደተናገረው ከሆነ የመጀመሪያ ያገኘዋት እኔ ነበርኩ። ከተጋባንም በኋላ ህይወትን ፍለጋ ለተወሰኑ አመታት ራቅ ወዳለ አካባቢ ሄጄ ነበር። ከሄድኩም በኋላ ሚስቴን አንዴም እንኳን ሳላወራት ተመልሼ መጣሁ። ስመለስ ግን እንደጠበቅኩት አልነበረም። ልክ ቤት እንደገባው ሚስቴን ከሌላ ወንድ ጋር አገኘዋት። አብሯትም የነበረው ወንድ ወንድሟ ወይ ደሞ እንግዳ ነው በማለት ጠየኳት። እሷም ባሏ እንደሆነ ነገረችኝ። ይህንን ስሰማ ራሴንም መቆጣጠር አልቻልኩም ነበረ። ንዴትም ተሰምቶኝ ነበር። ከዛ ግን በደንብ አሰብኩበትና የራሴ ጥፋት እንደሆነ አወቅኩ። ምክንያቱም ሚስቴን አናግሬያት ቢሆን ኖሮ እንደዚህ አይነት ነገር አታደርግም ነበር። ሌላ የሚሄድበት ቦታም አልነበረኝም። ከዛም እማርፍበት ቦታ ስለሌለኝ የሚስቴን አጋር አቅርቤ ካወራሁት በኋላ ቤቴን ለቆ እንድሄድ ጠየቅኩት። እሱም ሌላ መሄጃ ቦታ እንደሌለው ነገረኝ። እንደዛም ካለኝ በኋላ ከዚህ ሌላ ምንም ማድረግ እንደማልችል ተሰማኝ። እናም አንድ ቤት ውስጥ 2 ባሎች፣ 1 ሚስትና ልጆቻችን ሆነን መኖር ጀመርን። ሁላችንም አንድ ጠረጴዛ ላይ ነው የምንበላው። የሆነ ቦታ ሄጅ ያገኘሁትንም አምጥቼ ለሚስቴ ነው የምሰጣት። ሁለተኛ ባሏም እንደዛው ነው የሚያደርገው። እሷም ሰርታ ታበላናለች። ባለቤቴም የመጀመሪያ ቀን ወደ ቤት ተመልሶ ሲመጣ ጫጫታና ጸብ ለመፍጠር ሞክሮ ነበር። ከዛ ግን ከሄደበት ለረጅም ጊዜ ባለመመለሱ ምክንያት ሌላ ባል እንዳገባው ስነግረው እሱም ይህን ተረድቶ 3 አንድ ላይ ለመኖር ወስነናል። ሁለቱንም ወዳቸዋለሁ፣ እነሱም ይወዱኛል። ለረጅም ጊዜ በዚህ መልኩ ቆይተናል። አንድ ላይም በሰላም እየኖርን ነው። 3 በአንድ ጣራ ስር አንድ ላይ ነው የምናድረው ስትል ለአፍሪማክስ ጋዜጠኞች መልሷን ሰጥታለች። በዚህ ቤት ውስጥ ሁለቱም ወንዶች ሁሉም ስራ ላይ ይጋራሉ። ከዛ በተጨማሪ ሁለቱም በየፊናቸው ለቤተሰቦቻቸው የሚሆንን ነገር በተናጠል ወጥተው በፍለጋ ላይ ይሰማራሉ። ሚስታቸውም ሁለቱንም መውደድና እኩል ታከብራቸዋለች። የሆነ ቀን ለሁለተኛ ባሏ የመተኛ ክፍል መለየት እንዳለብን ነገርኩት። እሱም በፍጹም የማይሆን ነገር እንደሆነ ነገረኝ። በዛም ምክንያት አንድ መኝታ ክፍል ነው የምናድረው። የልጆቿንም አባት መለየት የእናታቸው ድርሻ ነው የሚሆነው። ቤተሰቦቼም ስላለው ነገር በደንብ ያውቃሉ። እንድረጋጋ የሚመክሩኝም እነሱ ነበሩ። ያም ሆነ ይሄ ግን ሚስቴን ጥያት የጠፋሁት ራሴው ነኝ። ከዛም አልፎ ረጅም ዓመታት ሳላያትም ሆነ ሳላናግራት ቆይቻለሁ። መጀመሪያ አካባቢ ከቤቱ ሊያስወጣኝ ሲሞክር ልወጣለት ፍቃደኛ ነበርኩ። ከዛ ግን እሷ እንድሄድ ፍቃደኛ አልነበረችም። የመጀመሪያም ባሏ ቤት ውስጥ አብሬ እንድኖር የፈቀደልኝ እሷ ምንም መሄጃ ቦታ እንደሌለኝና ወዳደግኩበት ሀገር ለመሄድ ደግሞ የትኬት ብር እንደሌለኝ ስትነግረው ነበር። እናም እዚህ ከተማ ላይ ወንድምም ሆነ እህት እንደሌለኝ ታውቅ ነበር። ለእኔ 2 ባሎችን መያዝ በጣም ከባድ ነው።
ከሁለት አንዳቸው ሄደው አንዱን ብቻ ቢዝ መርጣለሁ። ነገር ግን እነሱም ይከባበራሉ፣ እኔም ደሞ ሁለቱንም ወዳቸዋለሁ። ለዛም አብሬ መቆየትን ወስኛለሁ። አንዳንዴ ግን ሁለቱም ወንዶች የራሳቸው የሆነ ቤት ቢኖራቸው ሁለቱም ጋር ያፈራረኩ ብኖር ደስ ይለኝ ነበር። ምክንያቱም ሁላችንም አንድ መኝታ ቤት ውስጥ ነው የምናድረው። አንድ ሚስት ለሁለት በመጋራታችን ፈጽሞ ደስተኛ አይደለሁም። በጣም ያሳስበኛል። መሬቱም ሆነ ቤቱ የኔ ነው፣ ሚስቴም የኔ ናት። ግን ሁለተኛ ባሏ ሌላ ምንም መሄጃ ቦታ እንደሌለው ሲነግረኝ ወዲያውኑ ለመሄድ ምንም አይነት እቅድ እንደሌለው ተረዳው። ስለዚህ በዚህ አይነት መልኩ መኖር የሰለቸው ቀድሞ ይሄዳል። ልክ እንደኔ የሚወዳት ከሆነ ደግሞ አብረን እንኖራለን። ፋይዳ ይባላለሁ። ጄዜል ታላቅ እህቴ ናት። አሁን ላይ እህቴ ከሁለት ባሎች ጋር ትገኛለች። እኛም በዚህ ጉዳይ ምንም ማድረግ አልቻለም። ጄዜልም ከሁለት ባሎቿ 3 ልጆችን ወልዳለች። ከመጀመሪያም ባሏ 2 ልጆች ሲኖሯት ሁለተኛው ደግሞ 1 ልጅ አለው። እናም እነዚህ አጋሮች ከሁለት አንዱ የሰለቸው ቀድሞ ይሄዳል በሚል ተስማምተው መኖርን ቀጥለዋል። የዛሬው ቪዲዮአችን ይህን ይመስል ነበር። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። ቪዲዮውን ላይክ እና ሰብስክራይብ በማድረግ አዲስ ቪዲዮ ስንለቅ እንዲደርሳችሁ ማድረግ ይቻላል።